ኬብሮን እንኳን ደህና መጣህ። አለሽ ኬብሮን እንዴት ነህ? ደህና ነህ? ወይኔ ጀመረክ ደግሞ ልሳቅልክ አስቀኛ። ዝም ብዬ አልስቅም እኔ አልመጣልኝም። ቸርች እሺ ልበል። እሺ ረብሽ ነው። ኧረ አፍራለሁ። ተው በማርያም አፍራለሁ። ተው በማርያም ተው። ኬብሮን ግን ምን እያልክ ነው? በቃል የምትለውን ነገር ካብ ትግርኛ ትዛረብ። ትግርኛ ዝኻልካ እንካ እንግሊዝ ትዛረብ።
ላይክ ጋይስ ታብታብ አይ ብለኝ ተው እስቲ በማርያም ተው በዛ እንኳን ደህና መጣ ብራዘር። ቮኒ ተይ ብራዘር እስቃለሁ። ቆይሽ ጠብቀኝ። ወይ እኔ እኮ ህዝቡ ይሳቅ አይመጣኝም። አፍራለሁ። አይናፋርም። ባርካሽ ሃይ ብራዘር እኔ እንደዛ እንደሆነ አላውቅም።
ለአንተ ስል ስቃለሁ። ችግር የለውም። ለአንተ ስል ስቃለሁ፣ ግን ትንሽ ጠብቀኝ። ዝም ብዬ ሳቃ አይመጣልኝም እኔ። ኤች ምን ፈልገህ ነው ብራዘር? እንታይ ካደልኸ? Hey, howdy. Hi, brother. ምን ነው? ኧረ በስመ አብ! ኧረ ኪሮን ተው። ወላሪው ለምን ፈልገህ ነው? ቴንኪዩ። ችግር የለውም። ይሄን ነው ግን እንደልተው። ኧረ በስመ አብ ተው። ልጅ እኮ ነው። ዋ ሂበ አስራ ዘጠኝ አላረኩም። አበዛኸው። እዛ አካባቢ ትንሽ ወረድ ምንድን ነው መሳቅ ነው የሚያምርብኝ። ኬብሮንዬ ግን አንተ ስትስቅ አላየሁም። ባይክ ደስ ይለኛል።
አልነገርኩም እኮ ኬብሮንዬ፣ አንተ ነው የምታውቀው። የኔ ፍቅር ኦኬ፣ እሺ ኬብሮንዬ፣ የኔ ፍቅር አቤት ወየ አዎ እሺ ኬብሮንዬ፣ እንደዛ አደርጋለሁ። የሚሐድርኪ ማሚቴ አንድ ሀይ ዝወደይ ባለህነ መጻኸኝ ቴንክ ዩ ብራዘር ቴንክ ዩ ሶ ሸመንተ ማሚዬ ቴንክ ዩ የኔ ቴንክ ዩ ለክ ነው ስራህዬ። እሺ ማሚዬ ችግር የለውም። የኔ ቆንጆ ወይ ማሚዬ you are very sweet, you are very beautiful. Thank you ሳቢዬ እንኳን ለመጣህ የሚጣዋይ አይ ከመሐድርኪ እግዚአብሔር ይመስገን ጽቡቅ እንስሳ ከመሐድርኪ ኦኬ ብራዘር ሰላም መንሃዊ ጋር ዳሕና መጻኻ ከመይ ከ ጽቡቅ ሰላም እግዚአብሔር ይመስገን ሳህመኝ ሀይ ነው
ነው ብራዘር አማኒ ይቅርታ፣ ሰላም ነው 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 ብስ sorry to break that. I'm Canada. I'm 21 years. Are you in Atsel? Yes, but I'm Tigray, brother. I'm Tigray, brother. ኬብሮንዬ ግን ተው በማርያም ተው፣ እንደዛ እያረክ እኮ ነው እኔ የምታምሸማምቀኝ። ተው በማርያም ተው። አሁን እንደዛ ነው የሚባለው። ተው አታሳፍረኝ እሺ። ተው በማርያም አክሱም ብራዘር አም ካናዳ አም 21 year old ተብተብ ላይክ አድርጉ። ኬብሮንዬ ላይክ አድርግልኝ እሺ። ሜርሲ ሀይ ሀኒባል ላጠፋክ ጽቡቅ ዜና ይመስገን ደህና ነኝ።
ብራዘር ما عاد زود أزقو حياة ويلكم براذر እንኳን ደህና መጣ ተዳሃሩ በሲክ ምክርታ ያበርታ አንድ እንተ ኮይኑ ክረንት እንሕጅ እንታይ ሃሩ ፍርታ አንዳ ላገባሽ በል ፍቅረኛ ነሽ አይደለም ብለህ ታገባኝ ነው ደህና ነኝ እግዚአብሔር ይመስገን አንተ እንዴት ነህ ሃይ ብራዘር Salita camber. Rando. አውሪኝ ማን ማለት አይ ልጅ ነው በሌላ በውጭ ነው የሚያለቅሰው አይ ተጋቂ ሀሳብ ማለት ክረምት ይዞል አይ ብራዘር አውሪኝ እንጂ ያወራው እኮ ነው አልተሰማህም አይኮንም አላወቅሽኝም ይልል عود قدام عود تسمى
ወይኮና ይዛረብኔት ልብለሁሉ አመሰግናለሁ። عاود ريك هيا هفرط كوني رح تجيكن فريق يلا سلام سلام تعمراليش ميوزك ايش برازري الودن Hi, Yuni, how are you? I'm fine. And you? መተው ከሆነ አውራኝ ሻወር አለው እኮ ያወራኩ ነው። አልሰማኝም። አለ ነው ቴንክ ዩ ዓመተ እና ምንድን ያልከው እና የልቤ እንደሚያወራሽኝ ኬሩ እዚህ ነው እንደዛ የሚባለው። አሁን እንደዛ ነው የሚባለው። አሁን አራይዞሽ ምን ሆንኩ? የለኝም ምንም ሶሻል ሚዲያ አልጠቀምም።
እንደዚህ አድርግ በለኝ። ምን ላድርግ ኬሮዬ? ምን ላድርግ? ምን ላድርግ? ሲዱ ሄይ how are you? I'm fine. And you? Thank you. اسمعنا سوا. ለምን አታወሪም? እያወራሁ እኮ ነው። አልተሰማህም? ስማይል ፕሊዝ። አይ እንግዲህ ስማይል ያወራል። አዎ ምን እንደምል እኮ ግራ ገባኝ። ምን ልበል? ናይስ ስማይል ቴንክ ዩ ብራዘር። ጉደኛ ከስንት ዓመት በኋላ የራስሽን ቤተሰብነች ምን ፈለግከው? እኔ ለምን ፈለግከው? እንደዛ ጠየቀኝ። መጽሐፍ ማንበብ እወዳለሁ። እንደዛ ነው የሚያስደስተኝ። ሰላም ቅዱስ ሰላም። ምን አለ ና እንደሞ ምን ይዳረሽ? ሲዱ ሲዱ from German. Hi brother. No brother, only friends. Hi Sidu, my brother. How are you? Good morning Sidu. Yeah, beautiful. Thank Sidu, you. how are you? How's work? Hi. Are you fine? Alright guys, I'm fine brother. And you? سؤال استوى طالع. I'm good يبلك قالوا أنا أكثر بلود. أنت هايت. Wow, it's good. Thank you, Emlon Sidu, okay? My brother, thank you a lot. Okay? I'm fine, thank you. Thank you, my brother. يا ምንድን ነው ሰላም ቴሌግራም። እኔ ቴሌግራም ሆነ ምንም ነገር አትጠቀምም። ኬሮን አሁን እኔ ግን ምን አድርጌ ነው ሊጣወይ ሳልህ እንኳን ለመጻፋ ሲዶ ኦኬ
አንድ ሰው ለአንድ ሜትር። እሺ ኪሮኒ እንደዛ አደርጋለሁ፣ እንዳልከኝ አደርጋለሁ። ሳልህ ሲአር7 ነው የምወደው እኔ። ሲአር7 ምንድን ነው እና ኬብሮን ግን ያስተማርከኝ ክላስ ገብቻለሁ ማለት ነው። አስተምረኝ እስኪ። ምን ያስቃል? አሁን ምን ያስቃል? ቬሪ ቢዩቲፉል ዩ ቴንክ ዩ ሲዲ ሀይ ብራዘር ሲአር7 ነው የምወደው። እኔ ደግሞ ልትስቅ ብዬ እኮ ነው እንደዛ ያልኩት። ሲአር7 እኮ ሰላም ሰላም ብራዘር። እኔ ሲአር7 ነው የምወደው። ላይክ ኤንድ ሰብስክራይብ ጋይስ፣ ላይክ አድርጉ ጋይስ፣ ሰብስክራይብ። ከመሰረት እናት ይኸው ነቢዩስ ምንድን ነው ይሄ? ኪዳነ ምሕረት ኦር ስቱደንት ያ ስቱደንት አም ስቱደንት ኪዳነ ምሕረት yes brother
ፒንክ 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 ከለር ናይስ። ማታውቃቸው ነው እንደዛ ያልከው? ይገርማል። እንዴት ዋልክ ተማሪ? ደህና ነህ? እንኳን ደህና መጣክ። ሰላም የሚደመርኩሽ ኳስ ነው ኬሮኒ። እኔ ኳስ ብዙም አላይም። እኔ እኮ ኳስ ብዙ አላይም ኬሮኒ። አልፎ አልፎ ነው የማየው እንጂ አላይም። ባይ ሲዲ ሎሚ ሀይ ሀይ ብራዘር ሀይ ሎሚ
መስኩ እኔ የምወደው መሰለክ ዘፈን መስማት እና መጽሐፍ ማንበብ እወዳለሁ። ሁለቱም ነው የሚያስደስቱኝ፣ እወዳለሁ እሱ ያ ገብቶኛል። ስለምንድን ነው የምታወሪው? ብዙ ኳስ እንኳን አላይም እኔ ብዙ አይደለም አላይም ብዙ አይደለም እኔ። ስለምንድን ነው የምታወሩት? ስለ ኳስ መሲ እንኳን ደህና በዛሃት ዮኒ ከመይነሽ ደህና እግዚአብሔር ይመስገን። ሰው ከመን ያህኒ ሁላችንም ሰላም መሲ ከመን ያህኒ عندي حين እሺ መሲ ጸገም ይብሉ እሺ መሲ ጸገም ይብሉ መጽሐፍም በሻል ምን ልታነበው ነው? ዴቫዶ እንኳን ሰላም ዴቫዶ ሀይ ያስደስተኛል ነው ያልኩት እንጂ አላገኘሁም። መጽሐፍ እስካሁን አንድ መጽሐፍ ነው ያነበብኩት። አንድ መጽሐፍ ነው ያነበብኩት እስካሁን። ግን ወዳለሁ ነው ያልኩት። ብዙ ጊዜ አነባለሁ አላልኩም። መልሽልኝ መሲ ላቭ ሃው አር ዩ ጉድ አር ዩ ጎይንግ እች መልሽልኝ። እሺ ምን ልመልስ? አንድ መጽሐፍ ነው ያነበብኩት እስካሁን እንጂ ብዙም አላነበብኩም። ግን እወዳለሁ፣ ማንበብ እወዳለሁ እና ዘፈን መስማት ነው ያልኩት። Where are you from? I'm from Ethiopia.
ነው ያነበበው። ምን ነው ኬብሮንዬ? ምን አሳቀኸው? ምን አሳቀህ? እስቲ ንገረኝ። ምንድን ነው ይላል ዲባሎ? ሀዩን ጠፋሽ? አለው እኮ አንተ ላይ ጠፋኸው። እሺ እሺ ኬብሮንዬ ግን ማለት ነው እዚህ እኔ አንድ መጽሐፍ ያነበብኩበት ምክንያት አለኝ፣ ያላነበብኩበት ምክንያት አለኝ። ገባክ? ተው ግን እሺ፣ እንደዛ አይባልም። አሳይሃለሁ። አዎ አስወጣሁት እኮ አሁን ተማሪ ምንድን ነው ተማሪ? ምንድን ነው ይሄ ሁሉ የዘዘርከው? ምንድን ነው? አልነግርህም፣ ለአንተ አልነግርህም። ብሞት እንኳን አልነግርህም። እሺ አልነግርህም። ከሳከኝ በኋላ አልፈልግም፣ ይቅርብኝ። እሺ ቴንክ ዩ ዴቪድ ቴንክ ዩ። ኦኬ ዌሪ ፍሮም ዴቫዶ ቴንክ ዩ። እሺ አልነግርም። ሳከኝ እኮ ሳከኝ። ከሳከኝ በኋላ ለምን ብዬ ነው የምናገረው? አልነግርህም፣ እውነት አልነግርህም። እሺ አሁን አልስቅም። አይ አልነግርም፣ አልነግርም፣ አልፈልግም። እሺ አልነካሁትም። መቼ ነካሁት? ይሄኛው የነካሁት ነው። እሺ ትችላለህ። አልነካሁም። እሺ ተማራ፣ አልነካሁም። እሺ
ይደብርሃ። እኔ ስስቀኝ እየደበረኝ ነበረ እኮ። አለኩ እሺ አደምርኒ እሺ መሲ ደምርዋ ሰብስክራይብ ገወርዋ ፒን አለሁ እሺ መሲ እሺ ይቅርታ አልፈልግም። ዴቮዶ ዌር አር ዩ ፍሮም ኬብሮን ግን አሁን ስቀ ከጨረስኩ በኋላ ንገረኝ ብለህ ይቅርታ አልፈልግም። ይቅርብኝ ይቅርብኝ። እሺ አልፈልግም። ሃኒባል እሺ ወይዘሮ ትቻል ቆንጆዬ ነዎት። አሁን ያለሽ አይ ሲስተር ምንድን ነው ተማሪ ምንድን ነው የምትለው አሁን ውዴ? ወይ ይውረድብኛ ይውረድብኝ። መውረድ ነው አልፈልግም። ይቅርብኝ። መጀመሪያ መሳቅ አልነበረብህ። አሁን አልነግርም አለሽ አለው። እግዚአብሔር ይመስገን። አንተ እንዴት ነህ? ስቃሃል እኮ ማን ሳቃል? ቅዱስ ሄሎ ሰላም I love you so much. Thank you, Devado. Hi, baby. Hi. ይህን ፍቅር ወይ ኧረ መስማት ስለፈለክ ነው የተውከው እንጂ ትስቅ ነበረ፣ ብትቀጥል ነበረ። ምክንያት አለኝ ባልልህ ትቀጥል ነበረ አይደል? ቴንክ ዩ ዴቫዶ ወይዘሮ ትችል ኮፊ ቲ ብዙ አይደለም። ሻይ የምጠጣ አይደለም፣ ቡና ነው የምወደው። እወዳለሁ። ወልፍ አለብኝ ሰው እወዳለሁ። እምብየው ኬብሮን እምብየው
ነገር የሚለቅልህ አይደል? ወይዘሮ ቲቸር ኮፊ ጧም ቡና ወጥቶ ሻይ በላ አይሀብ አዎ ሌላ መልስ ያውጡልኝ። እሺ ተማሪ እሺ ይጣፍጣል። አንተ ነው ያፈላኸው? ያዕቆብ ሀይ ዲቫርንዳይዝ ኬብሮን አሁን ሳላነበው ለምንድን ነው የደለትከው? አዎ ወይዘሮ ይጣፍጣል። በጣም ነው የሚጣፍጠው። አይላይክ ነው ምንድን ነው ዲቫዶ? ምንድን ነው? እሺ አሁን እንኳን አመሰግናለሁ ተማሪ። እሺ ኬብሮንዬ ቻው። ቴንኪው ተማሪ ኢንፎርም
ተማሪኝ። አዎ ተማሪ ዴቫዶ ማይ ኔም ኢዝ ቅታነት አም ፍሮም ኢትዮጵያ ትግራይ አም ፍሮም ትግራይ አክሱም ክላስ አሪፍ ነው ተማሪ አሪፍ ነው። ሀይ ሰልማን ላይክ ሰብስክራይብ የኔ ምስት ወይ ላግባሽ ውዴ ልታገባኝ ፈለግ? በጣም ውዴ እና እንዴት አድርገህ ነው የምታገባኝ? አሜሪካ ልትሄድ ትፈልጋለሽ? አሜሪካ ልትሄድ ትፈልጋለሽ? ለምን አልፈልግም? ባገኝ እሄዳለሁ። ምን ችግር አለው? ቲቸር ዛሬ ክላስ አለ አለ። ምን ችግር አለ? አለ አንቺን ባላ ኧረ ተው አይን አለም ሀይ ቲቸር ዛሬ አለ ክላስ ንገረኝ አለ ዛሬ ክላስ
ያ ዌልካም እንኳን አልመጣ ቆንጆ ማለት ጽብቅቲ ነገር የነበረ መሰለኝ። ጽብቅቲ ጽብቅቲ ቤት የኔ ቾኮሌት ሀይ ቆንጆ ሀይ ቤታቸውን አልገባኝም ጥያቄው። ልመልስልክ ነው ያናራል። ልመልስልህ ነው ያምራል አይደለ? ጽብቅ የሚለው ጀማሪ አንድ ሰሞን ያደረኩት ቴንኪዩ ተማሪ፣ አመሰግናለሁ የኔ ተማሪ። ላቭ ዩ አላቭ ዩ አመሰግናለሁ። ታንክስ አብርሽ ቃል መጣ
ከአክሱም ቴንኪዩ አብርሽ you always feel so pretty. ተማሪ አመሰግናለሁ። የኔ ተማሪ ተባርኩ። የኔ ጫም እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። አንተ እንዴት ነህ? ጥሩ እግዚአብሔር ይመስገን። ሳህም ያድርጋ ታፕ ላይክ ሰብስክራይብ አድርጉ ጋይስ። ማነሻኒ እኔ ቅሳነት እባላለሁ ከአክሱም። ጽቡ ዘይመስግን አይሳን ገራራ አብረሻይ ዘይመስግን አይሳን ወገናውን አምራኝ መስገን ጽቡ አብረሻይ ቤቴሌም ሀይ ታብታብ አድርጉ ጋይስ ላይክ አድርጉ ታብታብ ቻው ማለት አንድ ነው። ቻው ማለት ሁሉም አንድ ነው። በአማርኛም በትግርኛም አንድ ነው። ቻው ቻው። ሄሎ ብራዘር ፓትሪክ Hi beautiful. Hi brother. Hi brother. I wish I thank you. Hello, hi ቆንጂት. Hi ውሎ ቆይ ልጻፍልክ። አሎ ይንዳ ዳኒው
ዩ ብራዘር። ሰላም ዲ ሰላም ያ ብራዘር መስከረም ፀብሒ ስራሕ በሊ ፀብሒ ስራሕ በሊ ንስኻ ኣብ ላይፍ ስለት ውዕሊ ሰማዕ ኣለኻ ዲኻ ኣብ ውሽጢ ይብለካ ኣሎ ፀብሒ ስራሕ በልዮ ንስኻ ኣብ ላይፍ ስለት ውዕሊ እሺ ይብለካ ኣሎ ንገርዮ ይነግር ኣለዎ ይሰምዓካ ኣሎ ውዕሎ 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 ምስኣውን ክዳን ሕፀብ ዮናታን ምስኣውን ክዳን ሕፀብ ኢኻያ ምስኣውን ክዳን ሕፀብ ወላ ክለውስ ይብለካ ኣሎ ከይትለምድ እምበር ይበሃል ኣሎ ኧረ ይለመድኒ ውዕሎ ውዕሎ ይበሃል ውሎ ማለት ውዕሎ ነው የሚባለው የኔ ተማሪ ባይሽ ብራዘር ሕጅግርን ሓሳብ ከምኣ ክብልሃል እንዳበልኩም ቀዲምካን ከይለምድ ኣብርሸይ ጥሕኒ በፅቢፅካ ባኽ ትሰትዮ ይብለካ ኣሎ መጀመርታ ያ ክብቅፆ ሰላም ሲስተር ከመይ ከም ኣረ ይለምድኒ ኣነ ንሱ ከይለምደ እምበር ባዕለይ ክሰርሖ ከይብለኒ ደምሩን የደመርኩም ቤተሰብ ደግሞ አብሽ ተደማመሩ ዋ ከማንተን ማን ዓለ ጽቦይ ተለሚድማ እሱ ከይለምድ እምበር ኣነማ ይለምድ እሱ ተለሚድ ግን ባዕለይ ክሰርሖ ከይለን ተደማምሩ ቤተሰብ
ላይክ ሰብስክራይብ እምቢላማ እምቢላ እዩ እዝራ ትግርኛ እንዲሃ ነገር እንደልሃ እምቢላ ማለት እምቢላ እዩ ሕራይ ምባል ኣብያ እዎ ሓካኻ እዚኣ ስከልሙደ ነታ ሰበይቱ ክሕግዛ ማእታን ንሶ ናይ ደገ ስራሕ ኣነ ናይ ውሽጢ ክሰርሐልክ ክብላ እዩ ምሳ እምቢላ ነው ያልኩሽ። እዎ ስታት ሓቅኻ ከልሙደ ብደንብ ገይረ እዎ ብደገ ቆልዑት ይበክለው ይጫወትሎም ብኡ እዩ ክኮይኑ በኻት ቆልዑ ኣቱለታ ኣብ ላይ ዳነ ምሳሕ እምቢላትኒ ምሳሕ እምቢላትኒ ናፍቲ ላይ ድስጥተወይኒ ሚት ክገብሮሽ
እሺ አብርሽ ቴንኪው። እሺ ምሳይ ስፀናሕካ እቶም ቆልዑት እኮ ኣይብሉን ሰፈር ዝኾነ ግደፉ ክትብሎም ኣይትኽእልንኻ ኮይኑ እኮ እዩ ኣቢቴ እንኳ ኣላሕና መጻኺ ከመይካ ጽቡቅ እግዚአብሔር ይመስገን። ስኻ ከመይ ውዒልኪ ድሓን ዲኺ? ምንድን ነው ያልከኝ? ምን ትፈልጋለህ አንተ? ምን መማር ትፈልጋለህ ንገረኝና እኔ ላስተምር። እኔ ደግሞ ምሳ አልበላሁም እኮ እስካሁን። አንተን ትቼ አልበላም። እሺ ቻው። እሺ አብርሽዬ ላይክ አድርጉ ጋይስ ተብተብ ጽቡቅ ከመይ ውዒልክ ስኻ ድሓን እያ እሞ ድሓን ኣየ ዛምቤተይ ጽቡቅ ምቅርታይ ደስ በሃሊ ድሓን እዮኒ ጽቡቅ ኣሎ ድሓን እዩ ንዓኹም ዛምቤተይ ሰብስክራይብ ላይክ አድርጉ ጋይስ ተብተብ እሺ አቢቴ ፀገም ይብሉ እሺ ናሁም ዛምቤተይ
ታለንት አንተ ምንድን ነው የምትፈልገው? ንገረኝ። እንደዚህ በላይ ንገረኝ። እኔ ታለንት ምንድን ነው ታለንት? እንጃ። እሺ ማሚ ቴንኪ ብሳይ ተጨናክሽ ቻው። ሲ ማሚ ቻው። ቴንኪ ብሳይ ተጨናክሽ ያخبرልኝ ሰንቤቲ ቴንኪ። ሙዚቃም አልችልም። ወይኔ ድምጽ ያስጠላል፣ አልችልም። አንተ የምትችል ከሆነ አስተምረኝ። አንተ የምትችል ከሆነ አስተምረኝ። ገና እንደዛ ነው የሚሻለው። በቻልክ አንተ አስተምረኝ እንጂ እኔ አልችልም። አቢ ቴንክ ዩ። አይ እኔ አልችልም። ሙዚክም አልችልም። ሁለቱም አልችልም። ምንም አልችልም። ሁለቱም አልችልም። እኔ አንተ ትችላለህ? ሙዚክ አልችልም። ወይስ ሙዚክ ብቻ እኮ ነው የማልችለው? አይ አልችልም።
ያስፈራኛል። ሙዚቁ ሳይሆን ያስፈራኛል። ስዊሚንግ አልችልም። How budget do you have? Happy, thank you. እኔሃታለሁ ወይ ማሽ ውይ ለምን ደለትከው? ሁለት አሉኝ። ሁለት አሉኝ። አንድ ታላቅ፣ አንድ ታናሽ። እሺ ታስተምረኛለህ? ደስ ይለኛል። what about sister? የለኝም፣ እህት የለኝም። እህት እንኳን የለኝም። እኔ ስንት ወንድሞች አለ በሴትና በወንድ? አንተ ወንድሞች ስንት አሉ? ሴቶች ስንት አሉ? አንተ ወንድሞች? የለኝም እህት እኔ
ጥንዶች ነው ያሉት። አንተ ስንት እህቶች አሉ? ወንድነት አንተ እህቶች አሉ ወይ ወንድሞች? ስንት አሉ? one brother and one sister። ደስ ይላል። አንድ ወንድ አንድ ሴት አለክ? ደስ ይላል። እድሜህ ነው ይሄ? 25 በስመ እንዴት ነው? ሀያ አምስት አድርገህ ባትተልቅ ነው የሚገባኝ። ኧረ በስመ አብ ያንቺ ነው። የኔ የኔማ ገምት ስንት እመስላለሁ? እኔ አይተኸኝ ስንት እመስላለሁ? ገምት። ቢቲ ቴንክ ዩ። ታፕ ሰብስክራይብ ላይክ ሄሎ ብራዘር ሃይ
I'm from Ethiopia, brother. እኔ እድሜ ገምተው የኔ እድሜ ገምተው ስንት መስላለሁ? እንደ ባለፈው 200 100 1000 እያልክ ግን እንዳታሳብደኝ። ኢትዮጵያ I wanted to marry you. ሰላም brother. Are you married? ገምተው አልነግርህም። ገምተው አንተ ገምተው አልነግርህም። 200 ሞቶ እያልክ አልነበር? ገምተው። አይ ወንድሜ አይ ዳዊት ያዕቆብ ሀይ አንተ ተው፣ ተማሪ ነህ። ተው ተው፣ ግን ተው፣ በእግዚአብሔር ተው። እኔ አሁን አስተማሪ ነኝ ወይስ ምንድን ነኝ? እስቲ አንተ ንገረኝ። ላይክ አድርጉ ጋይስ፣ ላይክ አድርጉ። ተማሪ የኔ ተማሪ ላይክ አድርግልኝ እሺ። አሳያለሁ። ተው ተው። እግዚአብሔር ይመስገን። I'm from ኢትዮጵያ ነው። ኢትዮጵያ ብራዘር እየሳክ ነው። አሁን ስቀህ ሞተህ ነው።
ቴንክ ዩ ብራዘር። እሺ ወይዘሮ ወይዘሮ አይደለ አላቅም። ንገረኝ አንተ እንጂ አንተ ንገረኝ እንጂ ተው። አሁን ልጠረሰሽ ፈልገህ ነው አይደል? እኔ ስንት ገምት እኔ ወዞሩ ከተባልኩ እኮ ተው ተው ግን ተው። እሺ ፀገም ይብላ አቢቴ ምሳይ ሲጸናሕኪ ግን ቴንኪዩ እሺ ስለዘበራታት አሁን ምሳይ ሲጸናሕኪ ቴንኪዩ እሺ ቴንኪዩ ዛምቤቴ ያን የለ ቻው ዛምቤቴ ያን የለ እሺ نعم حاضر ኣብ ትግራይ ኣክሱም ኣለኹ እሺ ኣቢቴ ሰላም ማዕልትና ኣኹን
አንተ ልጅ ግን አትፋታኝም? አሁን እንደዛ ነው የሚባለው? አንተ ተማሪ ነህ ምንድን ነህ? እስቲ አስረዳኝ። ኧረ ተው በእግዚአብሔር ግን አንተ ተው በማርያም። ወይኔ ያሳይሃለሁ። ብቻህን ብቻ ባገኘህ አልቀቅህም። እመቤቴን አልለቅህም። አሳይሃለሁ። እሺ ሀይቢ ሲስተር እኔ ግን ግራ እኮ ነው የምትገባኝ። አንተ ልጅ ግን አንተ ተው ማለት ሚስቴ አቤት ሀይ ናትናኤል ሀይ ላይክ አድርጉ ጋይስ ላይክ አድርጉ ሰብስክራይብ I'm from Ethiopia. ስልክሽን ስጪኝ። የለኝም አባቴ። የት ነሽ? አክሱም ውስጥ ስልክ የለኝም። አመሰግናለሁ የናሲ እንኳን ደህና መጣ። እንኳን ደህና መጣህ። ተው ይሄን ጥያቄ ምንድን ነው የምትጠይቅኝ? አሁን ለምንድን ነው ይሄን ጥያቄ የምትጠይቅኝ? አንተ ልጅ ተው ግን እሺ ተው። የለኝም እኔ ቦይፍሬንድ የለኝም። የለኝም በቃ የለኝም። እንኳን ደህና መጣህ ያስዬ።
አይደለሁም አብረ ሀገር አይደለሁም። እኔ ትግራይ ውስጥ ነኝ። እኔ አክሱም ኧረ ተው ከጫማዬ ጋር እንዳዳድር። ኧረ ጫማዬ ውስጥ አድርጌ እንዳላድር በማርያም። እንዴት ነው የምመሳስለው እኔ ከቢዮንስ ጋር? እንዴት ነው የምመሳስለው እኔ? በምን አንተ የኔ ተማሪ ነህ። ተው አሁን መኩረፍ የሚባል ነገር የለም። አንተ ነን የምትደግ አዎ በቃ የኔ ተማሪ አታኩርፍሽ። በቃ ተነስ ተነስ፣ አታኩርፍ አታኩርፍሽ። ሳቅ ኧረ በስመ አብ እኔ ቢዘፍን ማለት ነው ዘፈኑ ማንም አይሰማው ይበላሻል። ተው እኔ አልዘፍንም አልዘፍንም እኔ ምን ላጥና? አሁን ትምህርት የለም እኮ። ይመስላል እና ምን መስላለሁ እኔ ተማሪ እኔ ተማሪ ነኝ። ላይክ አድርጉ ጋይስ ታፕ ታፕ። ዮናታን ዮናስ ሰላም ይለካሉ። ሰላም ዲኻ ሀሜን ያኻለ ይለካሉ። ምን ነው? ምን ሆነህ ነው? ምን ሆነህ ነው? አምላክ ይመስገን ብራዘር ይለካሉ። አምላክ ይመስገን ብራዘር። አንተ ዋይ ችግር አለብህ። አክሱም ውስጥ ነኝ እኔ መቀሌ አይደለሁም።
ኧረ እኔ ሳትከፍል በነፃ አው እዛ አካባቢ ነኝ። ትንሽ ራቅ እላለሁ እንጂ እዛ አካባቢ ነኝ። ሰልቫምዬ ቻው። እሺ ቻው ወንድሜ። ባይ ብራዘር። ለወንድሜ እኔ አንዳንድ ጊዜ በነፃ አንዳንድ ጊዜ ደግሞ አስከፍለዋለሁ። አዎ አክሱም ከተማ ውስጥ ነኝ። ከባልሽና ከወንድምሽ እንዴት አድርጌ ልምለጥ? ወንድሜ ይበልጥብኛል። አዎ አሁን ያ ባል የለሽም። እሺ ቲቸር እና ምን ሆነህ ነው? አኩርፈ ነው? አሁን አኩርፈ ነው? ጌም እንጫወት? እሺ እንጫወት።
ጥያቄ መመለስ ካልቻልሽ ትቀጣለሽ። አንተም ትቀጣለህ ማለት ነው። የምትቀጣ ከሆነሽ ከምዚ ማለት እዩ። መብዛሕትኡ ኣብ ከምዚ ኣብ ብጥንቲ ካብ ጥንቲ ከምኡ እዮም ዝሰርሑ። ንምንታይ መብዛሕትኡ ኣኽሱም ከም ዝገብረኒ እዚ መስቀል እዚኣ ንምንታይ መብዛሕትኡ ኣኽሱም ዝገብር ንምንታይ ከም መስቀል ይገብር ረየ እዛ እዚኣ በቀላሉ ካብ እምኒ ስለዝስራሕ እዩ በቀሊሉ። እሺ የምትቀጣ ከሆነ ጥሩ ነው። ቀንሶ ኣኽሱም ምዃኑ እኮ ብዙሕ ይፍለጥ ፈልና ኧረ ምፍላጥካ ዘይተርፈካ መፅኻ ትፈልጦ رأس على أبو أقسم ديودي ها يلا رأس على أبو أقسم دي رأس على أبانا قادي رأس على أبانا قادي رأسي على رأس على لا يبلل ይህንን መልስ ይህን ባህል ዓዲ ተወሊዱ ራሱ ኣሉላ ብዙሕ ዓይነት ኣዕዋፍ አሁን ልትቀጣ ፈልገህ ነው እንደዚህ የምትጠይቀው? ግን አንተ ይፍቅ አህመድ እንኳን ደህና መጣህ። ሶስት ነገር ነው ገባክ? ምን ከን ዳክ ፍላይንግ ፊሽ ፔንጊን ሶስት ጠቅሻለሁ። አትቀጣኝም እወቅ እሺ። አንተ ጠጣኝ ፈልገህ ነው መሰለኝ። እሺ በቃ ሀት በስመ አብ እኔ መቅጣት ፈልገህ ነው እኮ ነው። እሺ አልጠይቅም፣ በቃ አልጠይቅም ትችላለህ።
አሳ አማኑኤል ሀይ እኔ ምን ልበል? መቅጣት ፈልገህ ነው? ቅጣኝሽ፣ ችግር የለውም። አንተ ተው ንገረኝ ግን መልሱሽ። መቅጣት ፈልገህ ነው እንጂ እሺ ንገረኝ መልሱ። ከዛ ትቀጣለህ። እሺ ቅጣኝ እኮ አልኩህ፣ ቅጣኝ። አትሳቅ፣ ዝም ብለህ አትሳቅ። መቅጣት ፈልገህ ነው? ቅጣኝ፣ ችግር የለውም። አይደለም ኮፕራይት ይዘኛል። ችግር ዩቱብ አይፈቀድም እንደዛ። አላቅልህም፣ አይፈቀድም እንደዛ ሊበላ አይፈቀድም። እንደርፎ ላይ 50 አይፈቀድ ይወራ አይፈቀድም። ዩቱብ ላይ አይፈቀድም። ቲክቶክ አይደለም ይሄ። ሊበላ አይፈቀድም ዩቱብ ውስጥ። ቲክቶክ አይደለም ይሄ። እንኳንም ይሄ አልፈቀደ። አይፈቀድም። የምን ማዘን ነው? አይፈቀድም። ቴዲ ሃይ ብራዘር፣ አይፈቀድም። አይ ማስገባት አልችልም አሁን። ሰብስክራይብ በቂ አይደለም፣ መግባት አልችልም። እንዴት መግባት አልችልም? አንድ ነው ያለ። ሰብስክራይብ መጨመር አለበት። አሁን ማዘን የለም። ስትናያለን የምጠይቀው ጥያቄ
እና ብቀጣ ብልህ ዩቲዩብ ላይ አሁንማ እንደዛ አይሆንም። ምን ላድርግ እኔ አይደለሁም እንደዛ አልኩት። ዩቲዩብ ነው እንደዛ ያለ ለዩቲዩብ ጥራለት። እኔ ምን ላድርግህ ታዲያ? እኔ ምን ልበል? አይሆንም፣ ዩቲዩብ ውስጥ አይሆንም። እንደዛ ይዘጋብኛል ላይቭ። ሰላም ብያለሁ እኮ ወንድሜ፣ ያላየኝ አልሰማኸኝም? ሰላም ብያለሁ። እኔ ምንም ማድረግ አልችልም። ዩቲዩብ ይቀጣኛል። አልችልም ማዘኑን የለ አሁን የምትቀጣው ዩቲዩብ የሚፈቅደው ብቻ ነው እንጂ ሌላ ነገር የለም። አይ አስር ግላስ ኦፍ ዋተር እኔ እያየሁ። ኧረ በማርያም ይደብርህ አንተ። ምንድን ነው አንድ ጥያቄ አልመለሽም ብሎ ይሄ ሁሉ? ኧረ በስመ አብ 10 ግላስ ምንድን ነው አንተ? ኧረ በስላሴ ኧረ ቀንሶ 5 አድርገው በማርያም 5 አድርገው እቀጣለሁ። 5 ካደረገው እቀጣለሁ። 10 ግን ሆዴ አልበላሁም። ምግብ ይሞላል። ሳልበላ ልሞላ ነው እንዴ? ቶሎ በይ። ኧረ በማርያም ደብረ ምንድን ነው ይሄ? ራሴ እቀጣለሁ ብዬ ሁላታ እንደዚህ ነው። በዚህ ነው የምጠጣው። 11 አልሰማህም። እመቤቴን አልሰማህም። ደፋር 11 ይላል እንዴ? እኔ ልሞት ነው እንዴ? ልፈነዳ? ወይኔ ሞትኩልህ። ይሄን ያው አንድ አንተ እሞታለሁ። 10 ነው የምጠጣው። የምር 11 ነው። አሁን እኮ ነው ያልከው 11 ድሪንክ። ኧረ በማርያም አሳይሃለሁ። ትጠጣታለህ። እንዴት ብዬ ላይ እኔ አንተ ብቀጣ እንዴት ብዬ ነው የማይህ? አሁን ዝም ብዬ የምጠጣው? ቆይ እንስማማ። አሁን እኔ እየጠጣሁ ነው። አንተ ደግሞ ስትቀጣ እንዴት ብዬ ነው የማይህ? እንዴት ብዬ ንገረኛ መጀመርታ። ንገረኝ መጀመርታ። አንተ ብትቀጣው ነገር ንገረኝ። አለበለዚያ እንዴት ብዬ ዝም ብዬ 10 የምጠጣው እኔ?
አላሳይም። መጀመርታ የምትቀጣውን አሳየኛ። አንተ በምን ታሳየኛለህ? እኔ ዝም ብዬ የምቀጣው እኔ እኮ አምስት አድርገው። እሺ አምስት አድርገው። አንተ ስትቀጣ ዝም እላለሁ። ምቀጣህን ሳይታይ ባፍ የምትቀጣው ነገር አለ። ንገረኝ መጀመርታ አንተ። እኔ ዝም ብዬ አልጠጣም። አምስት እጠጣለሁ፣ ከዛ በኋላ ግን አልጠጣም። በቃ እኔ እሞታለሁ እንጂ አልጠጣም። ያው ሞላ ሞላ። አላቅልህም። የራስ ጉዳይ። እኔ ልሞት ነው እንዴ? እኔ ችግር አለብህ ከኔ ጋር? እሺ እንስማማ። በማርያም አምስት አድርገው ወይ ሁለት አድርገው በማርያም። ይሄ እንኳን መጨረሻ አቃተኝ እኮ። ሆዴ መላ። ሳልበላ ሆዴ መላ። ምንድን ነው? እሺ አምስት አድርገው በማርያም። እዘንልኝ እንጂ እኔም አላሳዝንም። የምን አምስት አድርገው። እኔ አንተ ስቀጣ በቃ ቀለል ያለ ቅጣት ነው የምቀጣ። አምስት አድርገው ብቻ። አምስት አድርገው በመጀመር ታሽ። አምስት እጠጣለሁ። ከዛ አምስት እያየኸኝ ነው የምጠጣው። ራሴ ልቀጣ እንደዚህ አድርጌ። ኧረ አምስት አድርገው በማርያም። የኔ ተማሪ አምስት አድርገው። አስተምሬ ሄለ ትግርኛ። አምስት አድርገው። አምስት ኧረ አምስት አድርገው። ኦኬ አምስት ይሆናል። አሁን እጠጣዋለሁ። አንድ ነው ይሄ። እሺ አራት ነው የምጠጣው ከዛ ወይኔ በስመ አብ። ሁለት ነው ይሄ። ገባክ? ኧረ በስመ አብ ሞትኩልህ። ኧረ ዝጋው። አዎ ካሜራ እንዳራቅ ቤት አይለ ካሜራ እንዳራቅ እንደተቀጣው እኮ ምን ላድርግ? ሁለተኛ ደርሻለሁ። ሶስት ይቀረኛል። አንተ አሁን ተማሪ ነው የምትባለው? ለምን አንድ ሁለት ነው? አራት የምን አራት ነው? ደፋር ሶስት ነው። አሁን ሁለተኛ እኮ ጠጣው እንጂ ውዴ ነፊሕካ እንዲኻ ክትቀትለ እንደሊኻ። እሺ ካሜራ ላይ እያየሁ እኮ ነው። ሁለተኛ እያየኝ አልነበር እንዴ? እያሳረፍኩ ለጣጣ እንጂ እኔ ልሞት ነው እንዴ? አንተን ብዬ ሶስተኛ ነው ይሄ። አዎ እወቅ፣ ሶስተኛ
አዎ 3 ጠጥቻለሁ፣ 2 ይቀረኛል። አሁን ጨርሳል። ከዛ አሳይሃለሁ። ያግኛ ብቻ استغني بتحي لايك እንዴ ላይክ ነኝ ጭራሽ አንተ ትቀልዳለህ። እውነት ምግብ አልበላሁም፣ ልሞት ነው። የምሬ ነው። ውሃ ጠጥቼ ኧረ የራሱ ጉዳይ። ኧረ ትገለኝ ነው እንዴ? ሁለተኛ አልጠጣ ነው። ጨካኝ ነው። እሺ የምር ጨካኝ እንዳታወራኝ። አራተኛ ወደ መላ የምር ሞላ። ኧረ ይብቃ በማርያም በማርያም። እኔ ግን ምን አድርጌ ነው? አስተምሬ ነው። ኧረ በማርያም በማርያም። ኧረ አልጠጣውም። እኔ የራሱ ጉዳይ። የምር አልጠጣውም። ዋ ከብዴ መልኤ ሞትኩ። ማርያምን ሞትኩ። የምር ጨካኝ ነህ ተማሪ። አንተ ተማሪ ድሮ ላይ አስተማሪ ጨካኝ ነበረ። እኔ አስተማሪ ሁኜ አሁን ልቀጣለህ? ኧረ በማርያም አልጠጣም። የምር አልጠጣም። ነው የራሱ ጉዳይ። አልጠጣም። እኔ ሆዴ ሞላ። ሳልበላ ምግብ ሞትልህ ነው እንዴ? ምን አድርጊ? ኧረ በማርያም አራተኛ ነው። 2 እኮ ነው የቀረኝ። ኧረ በማርያም እኔ አልጠጣውም። ዋ እኔ ልሞት ነው እንዴ? ኧረ ደፋር። እንስማማ፣ ወይም ደግሞ እንስማማ፣ እንረዳዳ። 2 እኮ ነው የቀረኝ። አስበዋል። 2 ቁርስ አልበላ፣ እራት አልበላ፣ ምን አልበላ። በቃ ተዘግቼ እቀራለሁ። አንተ የምቀጣብህ አይቻልም። ኧረ በማርያም ምን ያልጣመረ። ኧረ በማርያም አራተኛ እኮ ነው። 2 ብጠጣ አሁን የቤት ምግብ ሳይጨርስ እኔ ልጨርሰው እንጂ አንተ በማርያም ሞላ ወሬ። በእውነት ሞሌ ፊልም ረሕቶ አሁን ስማ፣ አሁን 2 አጠጣም። ከዛ አንተ ስቀጣ ቀለል ያለ ቅጣት እቀጣለሁ። ገባክ? አሁን 2 አልጠጣም። እኔ 2 ብጠጣ አሁን ደፋ። እራት ሳልበላ ምሳ ሳልበላ ልውልልህ ነው እንዴ? ግባ። አሁን እኔ ነው የምጠይቀው። አሳይሃለሁ። ኦኬ እኔ ነው የምጠይቀው። ራሴን አመመኝ። የምር አመመኝ። ሁለት ግላስ ነው የቀረኝ አይደል? አልጠጣም ብየው አልጠጣም። ምን ይምጣው? አልጠጣም። እኔ አልሰማሽማ። እኔ እኮ እራት አልበላሁ ምን አልበላሁ ልዋልልህ። 2 አሁን ብጠጣ እጠጣለሁ። ችግር የለውም። አሳይሃለሁ ደግሞ ማን እንደሆነ ትርዳ ለሕቶ አዘጋጀልኝ። አራተኛ ነው ይሄ። እሺ አሳይሃለሁ፣ ግን ያዋጣል።
እንደው ተማሪ ተብሎ አረ እፍረታማ አይደል? እፍረታማ እንደሆነ አሳያለሁ። ሰዓት ነው መቤቴን አምስተኛ ነው የምጠጣው። ያው አምስተኛ ነው ይሄ ገባክ? ግን ጨካኝ ነህ የምር። እቅር አለህ አናደኛል የምር። እንደዛ ነው የሚደረገው። አሁን እኔ ምን አድርጌ ነው አሁን? ይኸው አልጠጣሁም ገና ነኝ። ላሳርፍ ልሞት ነው እንዴ? ቀልደኛ እሺ፣ ቀልደኛ እያየኝ አይደለ እንዴ? ገና እኮ አልጠጣሁም፣ አልጀመርኩም። አንድ ነው የጠጣሁት። ጠፋሽ ይለኛል እንዴ? ደፋ አንተ ቁጭ ብለህ እያየኝ ጠፋሽ ትለኛለህ? አልጠጣሁም ገና ነኝ። እሺ እያሳረፍኩ ነው። ሆዴ ሞላ በጣም። እንደው አንተ ግን እንደው ባገኘህ አምስት ጠጥቻለሁ። ጨርሰሃል ከኔ ጋር የምጠይቀው እኔ ነኝ። አሁን ተዘጋጅ። የምን አንድ ነው? አምስት ጠጥቻለሁ። ጨርሰሃል። የምን ጨካኝ ነህ አንተ ግን። ሆዴ አመመኝ። ውይ አልፈልግም። ቅጣቱም ይቅርብኝ፣ ምንም ይቅርብኝ። አልፈልግም። ምንም አልጫወትም ከአንተ ጋር። ሆዴ የምላ በስመ አብ። እዮባ ሀይ ከአንተ ጋር አልጫወትም። የምር አልጫወትም። ጨካኝ ነህ። እንደዚህ ያክል ጨካኝ ነህ። የምር አንተ ላይ ተናድጃለሁ። አታናግረኝ። እንደው አልፈልግም። ኧረ ከዛስ
በል አልተጨነቅኩም አባቴ። ቆይ በምን ይቀጣል? አይቀጣማ፣ አይቀጣልኝም። ሁልጊዜ እሮጣለሁ ግን እግር የለኝም። ሁልጊዜ እሮጣለሁ ግን እግር የለኝም። ማናት? ለሰው ብትጠይቅ ተው። ሰምተሃል አይደል? ሰምተሃል። ሁልጊዜ እሮጣለሁ ግን እግር የለኝም። ንገረኝ ቶሎ በል። የምር እየዘገየህ ነው። ሁልጊዜ እሮጣለሁ ግን እግር የለኝም። ማናት? ንገረኝ። የምን የምቀጣው? እኔ ጠይቄሃለሁ፣ አንተ ጠይቅኝ አይደል? አንድ እንሆናለን። በቃ ተጨረሰ። አልፈልግም። እኔ ከአንተ ጋር ብጫወት ከዛ ትቀጣኛለህ። አልፈልግም። እንደዚህ ጠጭ ትለኛለህ። አልፈልግማ እንደዚህ የምትለኝ ከሆነ አሁን የጠየኩህን አትመልስም? አትመልስም ነው የምር አትመልስም? እመቤቴ ሰው ጠይቀህ ነው እንዲህ አትመልሰው ነበር። ሰው ጠይቀህ ነው አልሰማህም። ኧረ ደፋር ነህ። ኧረ በቤተ እግዚአብሔር ተወኝ ግን አንተ ኧረ ሀምሳ ሰብስክራይብ አስገቡኛል ነው። ሰብስክራይብ አድርጉት። አይ ምንድን ነው? አልፈልግም። እንዳትጠይቅኝ አልፈልግም። መልሰዋል እኮ እያወቅህ እኮ ነው። የምር ሰው ጠይቀህ ነው ወይ ቻችቢትን ጠይቀህ ነው? እውቅ ነው ይሄ የሆነማ ጠይቀሃል። እንደዛማ የለም። የምር እኔ አላሳዝንም። ላለቅስ ነው አሁንስ። አላግልም እንዳትጠይቅኝ አልመልስም። አትጠይቅኝ አልመልስም። በቃ አትጠይቅኝ። እንዴ ግላስ ጠጪ፣ 5 ጠጪ፣ 10 ጠጪ እያልክ ወደ ልጅ ሞላውንም አልፈልግም። ራሴን አመመኝ፣ የምር አመመኝ እኮ ለኪታ ችግር የለውም። አሳመምከኝ። የምር ራሴን አመመኝ። ሆዴ ሞላ። በጣም አመመኝ። ልወጣ ነው።
ራሴን ያመመኝ የምር ሰብስክራይብ አድርጉት። ሪማንክ የምር ገደልክኝ እኮ በስመ አብ ተደከምኩ። አልፈልግም አመመኝ እኮ አታዝንም። የኔ ናት ሚስቴ ናት እያልክ አልነበረ ታዲያ? ሚስቲክ እንደዚህ ነው የምትቀጣት? እኔ ምን አድርጌ ነው እንደዚህ አድርገህ ትቀጣኛለህ? አይ ካመመኝ በኋላ ካመመኝ አልፈልግም። ይቅርብኝ። ካመመኝ በኋላማ ይቅርብኝ። አመመኝ፣ ራሴን ያመመኝ፣ ሆዴን ያመመኝ አልፈልግም። በስመ አብ አይዞሽ አይዞሽ ቲቸር አይደል? ከቀጣይም በኋላ አይዞሽ። ልቀጥል። እንደው አንተ ልጅ ግን በማርያም ተወኝ። አረ ልጠይቅሽ። አረ ምን አርጌ በማርያም አሞኛል። አሁን አመመኝ። አታይም? ፊቴ ወደቀ እኮ ፊቴ። አታይም? አመመኝ። አልፈልግም። ይቅርብኝ። እንደዛ የምትቀጣኝ ከሆነ አልፈልግም። ይቅርብኝ። እንደዛ ሚስቴ ናት የኔ ናት እያልክ አልነበረ? ታዲያ እንደዚህ አድርገህ ነው የምትቀጣኝ? እኔ አልፈልግም። ይቅርብኝ። እንደዛ የምትቀጣኝ ከሆነማ ይቅርብኝ። አልፈልግም። ምንም ይቅርብኝ። ኧረ
እንዴት አድርገህ ነው የምትቀጣው? አሁን አንተ በጽፈት ነው፣ እኔ በአካል እንደዚህ ብዬ ነው አልኩት። አንተ እንዴት ብለህ ነው የምትቀጣለህ? እስኪ ንገረኝ። እሺ በቃ ቀጥል ቀጥል። እሺ እሺ ጠይቀኝ። ለአንዲት መድኃኒት ወንበር ሊሆን ይችላል። ወንበር አሁን አይንቀሳቀስም። ሊዘልመች
بدك قلت له ها قلت دويت يا كيف صوت تعرف بعد اسم عرفتكم يبكي عنا شدي سؤالين قلت أنا مسفرة أطفال شراء كذا ليش ترو ፖሊስ እሺ ፖሊስ ይሻላል። እሺ በቃ ፖሊስ ይሁን ቆንጆ አይደለም። እውነት ነው። እሺ ይሁንልክ እንደፈለክ አንተ ጭጋ ምንድን ነው ጭጋ? ዮዛም ታንዛኒያ በኋላ ትመጣለህ። ሰዓት ምሽት ማታ ላይ ይገባለህ ትመጣለህ። ቴንክ ዩ አንተ ካልከኝማ ቆንጆ ነኝ ማለት ነው። ሃይ ብራዘር speak Swahili. هيك إني أنا سؤال. I can't I can't I can't. وقتل تلتنا أنا هذا شنطة ما. ምነው ጠፋብኝ? አንተ እኮ ነው የምታወራኝ ነበረ። ጠፋክ እኮ ሃምሳ ስድስት ደረሰ። ተማሪ ጠፋ።
የኔ ተማሪ የት ጠፋ? ማስክ ስማይል እንዴት ነው? ቻው እንዴት ነው? አልችለውም። እንዴት ነው? ማስክ ስማይል ምንድን ነው? ትኸልዶ ምንድን ነው? ባይ ባሱ ኧረ ይነቀል እሺ እስቃለሁ። ከዛት ከነስ ማለት አልገባኝም። አንተም ጽቡቅ ነህ የኔ ተማሪ። ጽቡቅ ነህ የኔ ተማሪ። ስታምሪ አመሰግናለሁ። መጣሽ? ታንክስ ችግር አለው የኔ ተማሪ። ድምፅሽ አመሰግናለሁ ወንድሜ። አክሱም ነኝ። እሺ ንገረኝ ምንድን ነው?
ኢትዮጵያ ያ ምንድን ነው ንገረኝ ተማሪ ይሄን ለመጠየቅ ነው ይሄ ሁሉ ወንድሜ ይወዶሻል እና ምን ላድርግ እኔ መዳም አልሰራም ኢትዮጵያ ውስጥ ነኝ አገባው ምንድን ነው የሚለው እና የኔ ተማሪ ስንት መስላል የኔ መሰለክ መጨረሻ ላይ ስወጣ አንተ ብቻ ከቀረህ ግን እነግርሃለሁ አንተ ብቻ ከቀረህ መጨረሻ ስወጣ ቻው ስል እነግርሃለሁ መጨረሻ ላይ አስታውሰኝ ከዛ እሺ መጨረሻ ላይ ስወጣ አሁን ትንሽ 20 ደቂቃ ምናምን እንደዛ ከቆየሁ እነግርሃለሁ ብቻህን ከቀረህ እሺ በይው እሺ የምንድን ነው እሺ የምለው አዎ የኔ ተማሪ አቤት የኔ ተማሪ ጎበዝ ነህ እዚህ ጋር አለኝ መቀበል አልችልም ኧረ አልኮራም እኔ ምንድን ነው መኩራት አቤት የኔ ተማሪ ግን ጎበዝ ነህ የኔ ተማሪ ግን እንደዛ ያልክ በመጣው ቁጥር ሰዎች እንደዛ ነው የምትላቸው ተው ግን ተው ስታምሪ አመሰግናለሁ
አቤት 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 የኔ ተማሪ ጎበዝ ነክ። ቆንጆ ነገር ነሽ። አመሰግናለሁ። ድምፅሽ ራሱ ይለያል። አመሰግናለሁ። ቅሳነት ቅሳነት ይባላል። ቅሳነት ቅሳነት አሪፍ ነው። ምንም አይልም። ደስ ይላል። ጥሩ ነው። ደክመን ነበረ። አሁን እረፍት ላይ ነን። አክሱም ናቴዲ እሺ ያበቃል። እሺ ከቤት دايكني نودي ماسكرو لما عند
ሲንግል ነሽ? አዎ። ሞብልያን ደግሞ ካልእ ሰብ ድለ ፒስ የኔ ተማሪ ፒስ። የለኝም። ቅሳነት በልሕፂተይ ቅልቅል በሊ። እሺ ፎን ነምበር ጊቭ ሚ የብለይን ስልኪ ፒስ ሰላም ማለት ነው። ትርጉሙ ቅሳነት ማለት ሰላም ነው። የለኝም። ሰላም እግዚአብሔር ይመስገን። ጽፎሃም ለሐስፋ ተበሎጥ ደስ በሃሊ What is the meaning of your name? ያንተ ስም ማን ነው? ያንተም ስም ንገረኝ። Do you understand English people ጋር ያ በምን ላግኝሽ እችላለሁ? በዚህ ታገኛኛለህ። የኔ ተማሪ ምን ማለት ነው መሰለህ? ቅሳነት ማለት ሰላም ነው። በቃ ሰላም ያልከው ሰላም ማለት ነው። ሰላም ቅሳነት ማለት ሰላም ነው። እስከ መቼ? እስካለው ድረስ
ያንተን ጨርሳለሁ። ቆይ የኔ ተማሪ አም ሲንግል ብራዘር አም ሲንግል። ስንት ይመስላል? ስንት ይመስላል? ነስታር ነስታር ነው ስምህ? ነው ያለው። እኔ ነው የተሳሳትኩት። ነስታር ምን ማለት ነው? ምን ማለት ነው? ትርጉሙ ንገረኝ። ትርጉሙ ምን ማለት ነው? ጉድ ሞርኒንግ ጋር ጉድ ሞርኒንግ ብራዘር። I love you. Year to start. Stay. Thank you, brother. Are you single? What? እኔ ምን አውቄ ተጠየቅኩ እኮ ነው። እኔ ተማሪ ተጠይቄ እኮ ነው። አሪፉ አዲስ አበባ አክሱም ብራዘር ሴንድ ሚ ፒክቸር ኖ ብራዘር አልችልም። አይደለሁም የኔ ተማሪ አይደለሁም። እሺ በቃ እሺ፣ ተሳስቼ ነው። አንተ እያለህ ተሳስቼ ነው። ሴንድ ሚ ሸርዋይ ኦ ደስ ይላል። ቅሳነትና ማስተር ሲገጣጠም አስበኸዋል? ምን ይመጣል አስበኸዋል? አክሱማዊት ነሽኮር ቴንክ ዩ ዋይ እያየኸኝ አይደለ? እንዴት ላድርግልህ? ለምን ፒክቸር ያስፈልጋል? ይሄን እዚህ ጋር
ላግባሽ ላግባሽ። አይ አይሆንም። አይ ላቭ ዩ። አመሰግናለሁ። ዩር እንግሊሽ ኢዝ ጉድ ስዊት ምንድን ነው የምትለው? ላይክ ሳብስክራይብ አድርጉ ጋይስ። ለምን አታገቢም? መቆየት ፈልጌ ነዋ። ለምን ቆንጆ ማግባታችሁ። አመሰግናለሁ። ብዬ ነው የምዘራው አባቴ። ዋ ጠፋ። አይደል? Bye, brother. Thank you, guys. It looks like Isaias Afwerki. Isaias Afwerki ይመስል አሁን አይኔ ተማሪ አሁን እንደዛ ነህ? ንገረኝ እስኪ። ቆንጆዬ ነህ አልካ? ኧረ ጥፋዬት ሆኔ ነቢቢል እሺ
Hi. Like, thank you. መጨረሻ ላይ እነግርሃለሁ። እሺ ልወጣ ስል No, I don't have smartphone. You mean smartphone? No, I don't have smartphone. ጽፋለሁ። Where do you live, brother?
have a nice name. You have a nice name. Hi Jafar. Kali. እሺ ቆይ ልንገርህ። ክናፍቀክ እዬ ይባል በትግርኛ። ኧረ ግደል ተው ግን ተው። እሺ ትቻለኝ። አትሳቅ ደግሞ ዝም ብለህ። ለምን አሁን ደለትከው? ለምን ደለትከው አንተ?
አይ ሚስ ዩ ቱ እኔ ቲቸር ሚስ ዩ ተማሪ ነው የምትባለው አንተ አሁን ቻው ጋይስ እና እኮ ሚት የለን አንተ አስታምሽ ሄዳ ጆርጅ ሀማት አስታምሽ ሄዳ ጆርጅ አራክ ወርደ ባለ እና ልንገርክ አንተ አለ የኔ ተማሪ እኔ 17 ነው እድሜ 17 ኦኬ 17 ነው እድሜ እና ነገር አለ ብዬ ስለነበር ነግሬሃለሁ ስንተኛ 18 እየሄድኩ ነው ሰማኸኝ የኔ ተማሪ ሰማክ ፒንክ ወርዳ አይናታል ሰማኸኝ የኔ ተማሪ አለክ ተማሪ አክሱም ነኝ አባቴ ብንተዋወቅ ደስ ይለኛል ብለኛል እሺ አለው የኔ ቲቸር ሰማኸኝ አለም ግሹ እደምርሻለሁ ኮሜንት አስቀምጭልኝ ምንድነው አንተ የኔ ተማሪ ምንድነው ላይክ አርጉ ጋይስ ታፕ ያስተራል አው ስለሚቻል ምንድነው የሚቻለው አንተ ምንድነው እሺ ነገረኝ
ዩቲዩበር ነው ወንድሜ። ላይክ አድርጉ ጋይስ ታፕ ምንድነው ይሄ ላከው አለው የኔ ቲቸር ብሎ ታች ላይ ያለው ምንድነው? ምንድነው እሱ? ቆንጆ ወይ አዝማሪ ነው እንኳን አላመጣ ሚጣ ወይ ወይ ሚጣ Why are you so beautiful? በቃ አላውቅም።
አይዘጋም። You are very good. አልገባኝም። እንትን ይትባል እንታፈልጠ የኔ ተማሪ የት ነህ? ተካትፎ ቸኩልኩ ቻውሽ ቤተሰብ በቃ ባይ። አመሰግናለሁ ከኔ ጋር ስለቆያችሁ የኔ ተማሪ ከኔ ጋር ስለነበርክ በጣም አመሰግናለሁ። እሺ ቻው ቻው የኔ ተማሪ ብያለሁ።